ስቱዲዮአችን ስለተገኙልን በተመልካቾቻችን ስም እጅግ በጣም አርገን እናመሰግናለን። እኔም ስለጋበዛችሁኝ አመሰግናለሁ። መልካም እንግዲህ እስቲ ለመነሻክል በቀደም ያስቸኳይ ጊዜ አዋጁ የስድስት ወሩ በመጠናቀቅ ላይ ስለሆነ ለተጨማሪ አራት ወራት እንዲራዘም ባስቸኳይ በልዩ ስብሰባ ተደንግጓል ጥር 24 እንደው እዛ ላይ ደግሞ ከተቃወሙት መካከል እርሱ እንደነበሩ ሰምተናል። ለምን ነበር ተቃውሟችሁ? እሺ አመሰግናለሁ። አዎ አስቸኳይ ጊዜ አዋጁ ለአራት ወር ሲራዘም ከተቃወሙት ውስጥ አንዱ ነኝ። ሁለት ተቃውሞች ነበር የነበሩት አንዱ ነኝ። ሌላኛው የኛ ፓርቲ አባል አቶ ሙልቀን ናቸው። ከዚህ በፊት ከስድስት ወር በፊትም ተቃውሞ የነበረ አስቸኳይ ጊዜ አዋጅ፣ ምክንያቱም አስቸኳይ ጊዜ አዋጅ እንደሚታወቀው አምባገነናዊ ስልት ነው። አገርን ለማጽናት እንደው ትክክለኛው አቅጣጫ አይደለም ብዬ ነው የማምነው። ከዚህ በፊት የተደረጉ የአስቸኳይ ጊዜ አዋጆች በሙሉ ውጤት አላመጡም፣ ሰላምን አላሰፈኑም በሀገራችን። ይልቁንስ ህዝቡን የበለጠ እልህ እንዲጋባ፣ የበለጠ እንዲቃወም፣ ተቃውሞ እንዲጸና የሚያደርጉ ነገሮች ናቸው ሲፈጠሩ የነበሩት። ከዛ አኳያ ነው እኔ ለውጥ ያመጣል ብዬ የማስበው ዲሞክራሲ፣ በዲሞክራሲያዊ መንገድ ድርድር፣ ውይይት ነው። እንደዛ ካልሆነ በኃይል ወይም በወታደራዊ መንገድ ህዝብን እገዛለሁ ማለት ተቀባይነት አይኖረውም። ህዝቡም ይሄ ሰልችቶታል በአምባገነን ስርዓት። ምክንያቱም አስቸኳይ ጊዜ አዋጅ የሚታወቀው ምንድን ነው? በማንነታቸው ምክንያት በሺዎችን ማሰር፣ ያለ ፍርድ ቤት ትእዛዝ ማሰር፣ ለረጅም ጊዜ ያለ ፍርድ ማቆየት፣ አሁን በአማራነታቸው ምክንያት በጣም በርካታ ዜጎች በየማጎሪያ ጣቢያው እንዳሉ ይታወቃል። በየስቴዲየሙ፣ በየአዳራሹ ባላስፈላጊ ሁኔታ ምግብና መጠጥ በማይገባበት ሁኔታ፣ መድኃኒት በማያገኙበት ሁኔታ ነው እየተሰቃዩ ያሉት። ጠባቂ የፓርላማ ውሎ እንሄድና ምን አይነት ርዕሰ ጉዳዮች ሊነሱ ይችላሉ? ከዚህ ጋር ተያይዞ እንደው በጣም አንኳር የሚባሉ አሁን ላይ ጠቅላይ ሚኒስትሩ ሪፖርታቸውን በሚያቀርቡበት በዛው ምላሽ ማብራሪያ የሚሰጡባቸው ጉዳዮች ምን ይሆናሉ? እንደው እርሱ ምን ይላሉ እዚህ ላይ? እሺ በጣም አመሰግናለሁ። አዎ በዋነኝነት ሊነሳ የሚችለው ሰላምና ጸጥታ ሁኔታ ነው ይነሳል ብዬ የምገምተው። ስፔሲፊካሊ ካየን ደግሞ በአማራ ክልል ላይ ስላለው በአማራ ህዝባዊ ኃይል ፋኖና በመንግስት ወታደሮች መካከል የሚደረገው ጦርነትን በተመለከተ ነው የሚሆነው። በዛን ወቅትም ይነሳል ብዬ የምገምተው ከዚህ ጋር ተያይዞ የአስቸኳይ ጊዜ አዋጅ መራዘሙ አስፈላጊነትን በተመለከተ ያብራራሉ ብዬ ገምታለሁ። ሌላው ከአማራ ክልል ውጭም በኦሮሚያም በተለያዩ በአራቱ አቅጣጫዎች ዜጎች በሰላም ወጥተው እየገቡ አይደለም። መኪኖች እየተቃጠሉ ነው፣ ንጹሐን እየተገደሉ ነው። ያው የተለያየ የዜና አሰራጫዎች እንደምንሰማው። ስለዚህ በዚህ ጉዳይ ላይም ማብራሪያ ይሰጣሉ ብዬ ገምታለሁ። ድርድሮች ካሉ፣ ውይይቶች ካሉ ከታጠቁ ኃይሎች ጋር ምናልባት የሶማሌላንድና የኢትዮጵያ ስምምነት ያው አንድ ወርም ደፍኗል። እንዲሁም ደግሞ በሰሜን ኢትዮጵያ በተለይ ደግሞ በዋግምራ በሰሜን ጎንደርና በትግራይ በአፋር የተወሰኑ አካባቢዎች ድርቅ አለ። እንደው ድርቁና የሶማሌላንድና የኢትዮጵያ ስምምነት አጀንዳ ሊሆን ይችላል። ከዚህ ቀጥሎ ይሆናል ብዬ መገምተው እሱን ነው። እንዳልሽው ድርቁ ለምሳሌ በአማራ ክልል ሰሜን ጎንደር፣ ዋግምራ፣ ትግራይ ዜጎች በረሃብ ምክንያት እየሞቱ ነው። የወረዳ የዞን አመራሮች በግልጽ የሚገልጹት ጉዳይ ነው። አጀንዳ ሊሆን ይችላል ተብሎ ይጠበቃል። እንደዛ ብዬ እጠብቃለሁ። የወደቡ ጉዳይም እንደዛው። ወደቡ በተለያዩ አካላት የሶማሌን ሉዓላዊነት የሚጥስ ነው ብለው የተቃወሙበት ጉዳይ አለ። እንዴት ነው ከዚህ ጉዳይ ጋር ራሷን ገና የአገርነት ስም ገና ያላገኘች ሀገር ከሶማሌላንድ ጋር እንደዚህ አይነት ውል መዋዋሉ፣ ውሉስ ምን አይነት ውል ነው? ኖርማሊ ውሉ ለሌሎች ኮሜርሻል ፐርፐዝ ይውላል ወይስ ለወታደራዊ ፐርፐዝ ብቻ ነው የሚለውም አነጋጋሪ ነው። ያ ግልጽ ያልሆኑ ነገሮች አሉበት ከውሉ ጋር በተገናኘ። ይሄም ከመጀመሪያው አጀንዳ ቀጥሎ ከሰላም እጦቱ ቀጥሎ የሚመጣ ይመስለኛል። ይሄ የኑሮ ውድነቱም አለ። ከዚህ በተጨማሪ የኑሮ ውድነቱ እጅግ በጣም እያሻቀበ የሰዎች ገቢ ደግሞ እያነሰ ያለበት ሰላምና ጸጥታውም ቀጥታ የኑሮ ውድነቱ ላይ ተጽዕኖ ያሳደረበት ሁኔታ ስላለ ይሄም ነው። ጥያቄ አስገብታችኋል እናንተ? እኛ ጥያቄ አላስገባንም። የቀረበው ጊዜ አጭር ነው። እንደገና ተስፋ መቁረጥም አለ። ተስፋ መቁረጥ እና ለምን ቆረጣችሁ? ከዚህ በፊት የጠየቅናቸው ጥያቄዎች አንዳቸውም በቂ ምላሽ አላገኙ። ሰላማዊ ትግል አጠቃላይ ጥያቄ ውስጥ የገባበት ነው ያለው አሁን።
ወታደራዊ ስልት ነው መንግስት እየተጠቀመ ያለው ሰላማዊ ትግሉን የሚያቀጭጩ ድርጊቶች ናቸው እየተፈጸሙ ያሉት በእኛ ባባሎቻችን ሁለት የምክሬት አባላቶቻችን ታስረዋል እንግዲህ እንደምታውቁ በህገወጥ መንገድ በደብደባ በማንገላታት ታሰሩት ከዚህ ጋር ተገናኝ ተስፋ የሚያስቆርጥ ነገር አለ ሰላማዊ ትግሉ ነው በዛ ምክንያት አላስገባችሁም አላስገባነው እሺ ሌላው ምናልባት ለጠቅላይ ሚኒስትሩ የሚነስ በግማሽ አመት የሥራ ፈጻጸማቸውን ተመርክዞ ለሚነሱላቸው ጥያቄዎች በቂ ማብራሪያና ምላሽ ይሰጥበታል ብላችሁ ትገምታላችሁ ካላችሁ ልምድ ከዚህ በፊት ተነስተታችሁ ከዚህ በፊት ካለልን እንዳቋያ የጠቅላይ ሚኒስትሩ መልስ ከሌሎች ሚኒስትሮች መልስ የተሻለ ዲቴይልድ ሆኖ ይቀርብ ነበር ከዚህ በፊት ነገር ግን ደግሞ ከቅርብ ጊዜ ወዲህ ደግሞ ካሉት የሚኒስቴሮች ሪፖርት አኳያ ስናየው ለምሳሌ ከሰላም ሚኒስቴር ጋር እንዲሁም ከፍትህ ሚኒስቴር ጋር የተደረጉ የቅና መልሶች ስናይ በጣም አጭርና ጄኔራል የሆኑ መልሶች ነበር ሲመለሱ የነበሩት ከዛ አኳያ እንደው እንደ ስትራቴጂ መንግስት ተጠቅሞት ይሆን እንላለን አሁንም ጠቅላይ ሚኒስቴሩ በጣም አጭር የሆነ ነገር ሊያቀርቡ ይችሉ ይሆን ወይስ እንደዚህ በፊቱ ዘርዘር ያለ እርግጠኛ አይደለም ሆነም ቀረ ግን ምንድነው የህዝቡ መብት የህዝቡ ጥያቄ እየተመለሰ አይደለም እየሰማ አይደለም መንግስት በራሱ አቅጣጫ ነው እንጂ ያደረው ህዝብን ጠጋ ብሎ እየሰማ በዛ መንገድ ችግሮችን ለመፍታት እየጣረ አይደለም ያ ነው ምናልባት ከዚህ ጋር ተያይዞ ከነገው የፓርላማው ሎጋ ተያይዞ ተጠባቂ ሊሆኑ የሚችሉ ሌሎች ጉዳዮችስ ሊኖር ይችላሉ አዎ ከዚህ ውጪ ልማቱ አጠቃላይ ተዳክሟል የጤና ጉዳይ ለምሳሌ በወረርሽኝ ምክንያት ዜጎች እየሞቱ ነው በወባ ወረርሽኝ በኮሌራ በኩፍኝ በተለያዩ ወረርሽኞች በቂ መድኃኒት እየቀረበ ስላልሆነ የውጭ ምንዛሪ እጥረቱ ጋር የተገናኘ ምክንያት መድኃኒት አቅርቦቱ በጣም ደካማ ነው 50% አካባቢ እንደደረሰ ነው ራሱ የመድኃኒት አቅርቦት አገልግሎት ሲገልጽ የነበረው እና ከዚህ አኳያ አዎ በጣም ይነሳል ብዬ ገምታል ይሄ የጤናው ሴክተር ጉዳይ ዜጎች ወደ ትምህርት ቤትም በየሄዱ አይደለም የትምህርት ጉዳይ የሚነሳ ነው ከዚህ ጋር የተገናኘ መንገዶች ተቋርጧል ብዙ መንገዶች ፕሮጀክቶች የተቋረጡበት ሁኔታ ነው ያለው እንኳን አዳዲስ ፕሮጀክቶች ሊታለሙ የተጀመሩ ፕሮጀክቶችም የተቋረጡበት ሁኔታ ስላለ እነዚህ የልማት ጥያቄዎችን በመጨረሻ ደረጃ ብዬ ነው ማሰበው እነዚህ ትኩረት የሚያገኙት አማራ ብሔራዊ ንቅናቄ አብን ወክለው ፓርላማ የገቡትን አቶ አበባው ደሳለው ነበረ ስቱዲዮ ጋብዘን ከዚሁ ጉዳይ ጋር ውይይት ያደረግነው ለሰጡኝ ጥልቅ ማብራሪያ እጅግ በጣም አድርጌ አመሰግናለሁ